እና ሰላም ነው? አንዴ እስቲ ባል እና ሰላም ነው? ወደ 4 ኪሎ እየሄድኩ ነበርና ልብስ ሲቀይር እንዳጋጣሚ ብር ሳሊስ ነበር የወጣሁት ነው። 10 ብር እ? 10 ብር ብቻ እ? አይ 10 ብር ነው የጎደለኝ ለዛ ነው እስካርት ቸገር የለምሽ። እናቱ እንዴት ነሽ? ሰላም ነው? አረ ናይስ አንዴ። አይ ስለ ተቸገርኩ እ? አይ ወደ 4 ኪሎ እየሄድኩ ነው እና 10 ብር ካለሽ እ? አይ ልብስ ሲቀይር እንዳጋጣሚ ብር ሳልይዝ መጣውና 4 ኪሎ እየሄድኩ ነው 10 ብር ካለሽ 10 ብር ካለሽ 10 ብር ብቻ ነው ያስኩት። ልብስ ሲቀይር ብር ጥዬ ነው የወጣሁት። አራት ቤት እዚህ ከሳሚት ነው የመጣሁት። ወደ 4 ኪሎ እየሄድኩ እንዳጋጣሚ ብር ሳልይዝ ነበር የወጣሁት። 10 ብር ብቻ ነበር ያስኩት። እኮ ብሩ ያው 10 ብር ካለሽ ማለት ነው 10 ብር ነው ያስኩት። ወደ 4 ኪሎ ነው የሚሄደው ካለሽ 10 ምን የኔ እምነት እንዴ? እምነት ምን ያደርጋል ለከብርና እምነት ነው እ አንቺ እነሱ ምን ያደርጋሉ? አሁን ሰው ከተቸገረ በቃ አንቺ እኮ ከራስሽ ትጨርሻለሽ። ካለ ይሰጣል። ለምሳሌ እንደዚህ አይነት የተቸገሩ ሰዎች ይኖራሉ ብለሽ አታስቢ? እና በቃ እሱ እኮ ነው ጤና ማነት አይደለም። ብር ልብስ ሲቀይር ነው ምኑ ያው 10 ብር አለኝ እኮ እንዴት ይለኝ? አንቺ 10 ብር ለመስጠት ይሄን ያህል ለምን? አዎ 10 ብር ብቻ ነው አለኝ። ለምን እላለሁ ጌታ? ሰላም ነው። 4 ኪሎ እየሄድኩ ነውና 10 ብር ካለሽ እንዳጋጣሚ ረስቼ ነው ማለት ልብስ ሲቀይር ሳልይዝ ወጥቼ ነው። አንዳንድ ጊዜ መርሳት ለምን የተምን ማለት ነው። ናይ ለደግነትሽ ያው ካርድ በጣም አመሰግናለሁ። ይሻለው አለኝ ብር ና። አይ ብዙ ሰው እንደዚህ አሁን ጤናማ ለምን ልመና ይመስላችሁ? ያጋጥማል። እኔ አሁን ልብስ ቀይሬ ነው የመጣሁት ነው ያልኩሽ። ሶ እንደዚህ አይነት ነገር ያጋጥማል ሰው እና ለዛ ነው ለደግነትሽ ያው 50 ብር ካርድ ያው ብርሽንም ወሰጂ እና በጣም ታንክ ዩ። እሺ እንግዲህ አዛገችኝ አንዷ ማል ጌታም በለ ሃይማኖት ምንድነው ብላ እንግዲህ አዛገችኝ። ውድ ተመልካቾች ብር አለኝ እንግዲህ አስምላኝ ብር ልሰጠኝ ነው መሰለኝ እንደዛ ስትል አልምልም ብዬ ነው እንግዲህ። ውድ ተመልካቾቼ እንግዲህ ምንም ሳትል ነው ደግሞ ሁለተኛዋ የሰጠችኝ። ብቻ ለሰጡት ሰው እየሰጠው ነው። እማ ደህና ነሽ? እማ ሰላም ነው? አንዴ አናግረን እስቲ። ቸግሮኝ ከሳሚት እየመጣሁ ነው። ወደ 4 ኪሎ እየሄድኩ ነው። እንዳጋጣሚ ልብስ ሲቀየር ብር እዛ ትዬ ነው እና 10 ብር ካለሽ ወደ 4 ኪሎ ለመሄድ ነው። ያው 10 ብር ይሻለው እስከ መገናኛ ነው ይሄም ያለው ሰው እውነት አልያስ ማሰር። እሺ አመሰግናለሁ። መልካዮቻችን እንግዲህ አልያስ ኩም ነው ያለችው። እሞ እንዴት ናችሁ? አንዴ አናግሮስ እ ከሳሚት እየመጣ ወደ 4 ኪሎ እየሄድኩ ነውና ልብስ ሲቀይር እንዳጋጣሚ ብር ጥዬ ነው የመጣሁት። 10 ብር ማራምን ያለው እውነት እግዚአብሔር። እሺ አመሰግናለሁ። አረ ጣጣ ያለም። እሺ ሌላ ሰው ይጠይቃል። እሺ እና ሰላም ናችሁ? ወደ 4 ኪሎ እየሄድኩ ነውና ልብስ ሲቀይር እንዳጋጣሚ ብር ጥዬ ነው የመጣሁት። 10 ብር ካላችሁ እ 10 ብር ብቻ። እሺ አመሰግናለሁ።
አላ ሰላም ወደ 4 ኪሎ እየሄድኩ ነውና ብር እንዳጋጣሚ ለሱሪ ሲቀይር ብር ወደ 4 ኪሎ እየሄድኩ ነውና ከሳሚት እየመጣ እንዳጋጣሚ ልብስ ሲቀይር ሱሪ ሲቀይር ብር ጥዬ ነው የመጣሁት። 10 ብር ካለ 10 ብር ይዣለሁ። ዳቤቱ በጣም እንደፈነ ና እንዴ ና ና ያው ካሜራ ላይ የዩቲዩብ ፕሮግራም እየሰራ ነው ስለደግነት ያው ታለ ለደግና እንካ ለደግነት ያው ባለ 50 ብር ካርድ። እሺ አመሰግናለሁ። በጣም አመሰግናለሁ። ይልመድብ ታንክ ዩ። ውድ ተመልካቾቼ እንግዲህ እንዳያችሁት ነው እንግዲህ ብዙ ሰው ይሰጣል፣ ያው ያልሰጠኝ ሰው ያልያዘ ብቻ ነው። ና እንግዲህ የዛሬ ፕሮግራም ይሄንን ይመስል ነበር። ሰላም ሰላም ወደ ቤተሰቦቼ፣ የዛሬ ፕሮግራም እንግዲህ ይሄንን ይመስል ነበር። በጣም ስለደከመኝ እንግዲህ ቁጭ ብያለሁ እዚህ ጋር። ለማንኛውም ግን ፕሮግራሜ ተጀምሮ እስከሚያልቅ ድረስ አንድ እንግዳ አለ። እስከ መጨረሻው ፕሮግራሜ ሲከታተል ነበር ቁጭ ብሎ ከካሜራማን ጋርና፣ እስቲ እይተውና የጠበቀው ነገር ምን ነበር? ከጠበቀው ውጪ ነው ያገኘው? እንዴት ነው ያገኘው? እና እኔ ብቻ ያላሰብኩት ነው የገጠመኝ። ብዙ ሰው ሲሰጠኝ ነበረ። ብቻ ያልያዘ ብቻ ነው አልያዝኩም ብሎ የምር ያልያዘ ነው የሄደው። እና በጣም ደስ የሚል ጊዜ ነበረ። እሱስ እንግዲህ ከካሜራማን ጋር ቁጭ ብሎ ከመጀመሪያ እስከ መጨረሻ ሲከታተለኝ ነበረ። እና እንግዲህ የእሱን እስቲ አስተያየት ልስማ። እንግዲህ ከራሱ ነው እያስተዋወቀ ከሰሙ ጀምር። እስቲ ማን ልበር እንግዲህ አልተዋወቀ። እሺ እሺ፣ ተመስገን። እንግዲህ እስካሁን ስትከታተለኝ ነበረ እስከ መጨረሻ ድረስ። ምንድን ነው ግን እስቲ አንተ እየገመትከው ምን ነበረ? እንደጠበቅከው ነው ያገኘኸው? የሰዎች ሪያክሽን እንዴት ነበረ? በጣም ከጠበቅኩት በላይ ነው። ማለት እንደዚህ ይሆናል ብዬ ምን ያልጠበቅኩት፣ እንደዚህ የሚሰጥም ያለም አልመሰለኝም። በጣም በጣም የሚገርም ነው። ከጠበቅኩት በላይ ነው። ሰው ይሰጣል አይተው። በጣም አይ እኔ ሲጀምር ከመረመኑ ጋር እያወራ ነበር። ቢያንስ ከአስሩ አንድ ይሰጣል ወይ ሁለት ብዬ ነበር። እሱም አገማመቱም እንደዛ ነው ነበር። ምን የሚገርም ነው። ከጠበቅነው በላይ ነው። ግን ከያው ሰው በመደዳ ይሰጣል። አዎ በጣም ነው ሰው። አንድ አትሰራም እንደምናምን አለች አንድ ወንድ። አብዛኛው እንደዛ ይላሉ ብዬ ነበር የሚጠቁት። ሰውም እየገመቱበት ምክንያቱ አብዛኛው እንደዛ በቃ የልመና ምናምን አይነት ነው። ለምን አትሰራም ምናምን ይሉሃል ብዬ ነበር። አዎ እኔም አሁን እስካሁን ያጋጠመ አንዷ ብቻ ነው። አይ አንተ ሰላም ያንተ ደግሞ እግዚአብሔር ይስጥህ ብላ ሄደች። ግን ያው ያጋጥማል የሰው ልጅ። እኔ አሁን ልብስ ሲቀይር ነው ረስቼ ወጣሁት ነው ያልኩት። ማለት ያው አልሰራም ሳይሆን አንተ ብትሆንም ልብስ ስትቀይር፣ ሱሪ ስትቀይር እንዳጋጣሚ የቴምም ብሩንም ጥለ ልትወጣ ትችላለህ። እኔ ደግሞ ያጋጠመ እንደዛ ነው ብዬ ነው የጠየኳቸው። ሶ ተረቱ ምንም ሳያወሩ እንደ ውይ እያሉ እያዘን፣ በተለይ እናቶች። አንዱ እንደውም የገረመኝ ነገር 50 ብር አውጥታ የሰው ነው 50 ብሩ ብላ ሚዘረዝርላ ሰው ስትፈልግ ነበር። 50 ብር ነው የያዘችው። 50 ብር ይዘ ሚዘረዝርላ ሰው እንግዲህ 10 ብር ነው የምትፈልገው፣ 10 ብር እንግዲህ አዘርዝሬ ልስጥ ብላ ሚዘረዝርላ ሰው ስትፈልግ ነበር። እና በጣም ነው ያሳዘነች። እማ ደህና ኖት? ወደ 4 ኪሎ እየሄድኩ ነው እና እንዳጋጣሚ ልብስ ሲቀይር ብር ሳልይዝ ነው የወጣሁት። እና 10 ብር ብቻ ነበር የያዝኩት። አስር ብር ብቻ ካለት ይበቃኛል። ያው በዚህ እስከ መገናኛ እጄ ከመገናኛ በአስር ብር እንዲሁም ፀሐይ 50 ብር እዚህ የሚዘረዝር ሰው ካለ በቃ አሁን ሊሰጡኝ ነው። 10 ብር ነው በቃ። በጣም አመሰግናለሁ ለደግነቶ ማለት ነው። ያው እኔ ደግሞ በምላሹ የ50 ብር ካርድ እሰጥሃለሁ ማለት ነው። እና ሰላም ነው? እንዴት ነሽ? ሰላም ነው?
አራት ኪሎ እየሄድኩ ነው እና ብር እንትን ልብስ ሲቀይር ብር ሳልይዝ ነው እንዳጋጠመ ያወጣሁት። አስር ብር አለሽ? ሳንቲም አምስት ብር ይደርሳል። እሺ አምስት ብር ይደርሳል። አይ ችግር የለም። አምስት ብር ቢደርስ ቢያንስ በአምስት ብር እስከ መገናኛ ሂጅ። በዚህ አስር ብር ደግሞ እስከ አራት ኪሎ ነው የሚሄደው። እንደ አጋጣሚ ልብስ ሲቀይር ነው። ስንት ብር ነው? አምስት ብር ነው። እውነት በጣም አመሰግናለሁ። ናይ ናይ ናይንኪ ናይንኪ። ያው የዩቲዩብ ፕሮግራም እየሰራው ነው ለደግነትሽ። ያው የዩቲዩብ ፕሮግራም እየሰራ ነው። ያው አምስት ብር ይሄ ባለ 50 ብር ካርድ ነው። ለደግነትሽ ያው የዩቲዩብ ፕሮግራም እየሰራ ነው። አመሰግናለሁ። ደግነት ቀጥይበት። እሺ እንደዛ አይነት ሰዎችም አሉ። ብቻ ውድ ተመልካቾች ዛሬ እኔ ተቸግር ያለው ብዬ ነው እንትን ያልኩት። ብር ቤት ከሱሪ ጋር ልብስ ሲቀይር ከሱሪ ጋር ጥዬ ነው ብዬ ነው። እና እንደዛ አይነት የሚያጋጥማቸው ሰዎች አሉና ጥሩ ነው። ብቻ ውድ ተመልካቾቻችን የዛሬ የነበረው ውሏችን ይሄንን ይመስል ነበረ። የዩቲዩብ ቻናል ቤተሰብ ያልሆናችሁ ዩቲዩብ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ እንዲሁ ደግሞ የቪዲዮ ለብዙ ሰው ተደራሽ ላይክ ማድረጋችሁን እንዳትረሱ።